ሄይ ጋይስ ዛሬ የማሳያችሁ አንድ ማለት ነው። ይሄን የገዛሁት 120 ብር ነው እና 120 ብር ገዝቼ ግን የሚያገኘሁት ነገር ምንድን ነው? ከጨረሰ በኋላ ይህንን እቃ በተወሰነ ሳንቲም እመነዝረዋለን ማለት ነው። እንዴት እንደምመነዝረው ላሳያችሁ ነው። ይኸው ምንም ነገር የለውም፣ የሚሰማ ነገር የለውም። ጀስት አሁን የምናደርገው ምንድን ነው? ወደ ሳንቲም መቀየር ነው። ይኸው የምታዩት ነገር። ስለዚህ ወደ ሳንቲም መቀየር የመጀመሪያ ስራችን መግባት ነው። ሳንቲም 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 እንዴት የለውም። ያ ስለዚህ ሳንቲም ማለት ነው።